ሙሽራ ስራ አለ? አዎ መቼም ጨገር ሄደህ ታውቃለህ? ያው መቼም የት ትሄዳለህ? መቼም መቼም አይደለም። የት ሄድክ? ጅቡቲ ደሞኑ ተቀማጭ ብር አለ? ተቀማጭ ብር አለ ወይ? ለድግስ 50,000 ብር አለብኝ። ይሁን፣ የራስ ቤት አደር ኪራይ ደሞዝ ስንት ነው? መቼም መቼም አይደለም። ስማ፣ እኔ እንደሆነ የምትከፍለኝን ሳላቅ ለመሆኑ የተሟላ ቤት ነው ያለ? መኪና አለ? ጓደኞች አላቸው? ጓደኞች አይደለም። መኪና የለ፣ ቤት የለ፣ 50,000 ብር ባለ ዳነ። ታዲያ እንዴት ሊሆን ይችላል?